ሰላም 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 እንዴት ናችሁ? ዛሬ በጣም የሚገርም ቀን በቃ የሚገርም ቀን ማለት ነውና ምንድነው የሚገርመው ካላችሁ 1 ሚሊዮን ሰብስክራይበር ያለው ልጅ ተገኘ ኢትዮጵያ ውስጥ። ሙሰኒ ጌሚንግ ሴታፕ ምን ሆኖ ነው? ማን ይሰረቀኝ? ያን ሁሉ የኔን ጌሚንግ ሴታፕ ማን ነው ይሰረቀው ሚሊዮን እነግራችኋለሁ። ምባፔውን ብቻ እንደፈለጋችሁ ጥሩት። ስለሱ አንዳንድ ነገሮች እናወራለን ማለት ነው። በተለይን ሰሞኑን በጣም ሰልፊሽ ይሆነ አዝጎናል እና ስለሱን ላቭ ላይፍ ማን እናወራለን። እና ዛሬ ደግሞ ጊቭ አዌ አለ እና ይሄኛው ጊቭ አዌ ይሄኛው ኮንትሮለር ነው የሚሆነው። ይሄ ኮንትሮለር ስልካችሁ ላይ ኮኔክት አርጋችሁ የተለያዩ ጌሞች መጥጫውት ይችላልላችሁ። እና ይሄን ኮንትሮለር መስጣችሁ ለሁለት ሰው ነው የምትጠየቁትን ጥያቄ ለመለሳችሁ ሁለት ሰዎች ይሄንን ኮንትሮለር ስጣችኋለሁ ማለት ነው። አሪፍ ጌሚንግ ኮምፖነንት ነው። በተለይ ከጀርባ ስልካችሁ ጀርባ ላይ ስለሆነ የሚለጠፈው እሱን ይዛችሁ ወደ መጫወት ትችላላችሁ ማለት ነው። በተለይ ታች ከሆነ በጣም ኤፒክ ነው። በተለይ ይሄንን ደግሞ ኮንትሮለር PUBG እንኳን እንደ ሃክ አያየውምና በጣም ኦስም ነው። ምንም ሶፍትዌር የምታገናኙት ነገር ስለሌለ ማለት ነውና እሱን ለሁለት ሰው ጊቭ አዌ ይሰጣለሁ ማለት ነው። የጥያቄውን ያው መጨረሻ ላይ ነግራችኋለሁ ማለት ነው። ወደ ቪዲዮ ነው ኤል ካፒታል ተረፈ ይሄላሽ ሰርግ ላይ አስቧል ቅንድበና አተምናው እስተመለስ። ሰበር ዜናም ፋሽስቱ የፔፕ ጋርዲዮላ ቡድን በማንቸስተር ዩናይትድ ላይ ባደረገው ያየር ድብደባ በተከላካይና በግብ ጠባቂ ላይ ከባድና ቀላል ጉዳት ማድረሱን የማንቸስተር ዩናይትድ ወታደራዊ ኮማንድ ገልጿል። በተለይም ጠላት ሃላንድን በመጠቀም በከባድ መሳሪያ ጉዳት አድርሷል ብሏል። ወታደራዊ ኮማንድ አክለውም ዩናይትድ እስከ 90 ደቂቃ ራሱን ከጠላት ሲከላከል እንጂ የማጥቃት እርምጃ አልወሰደም ብሏል። ዘገባው የዶክተር ሾብሶ ነው። ገና በ8 ጨዋታ 3 ሃትሪክ ሰራ። ዋት ሰሞን ሰብስክራይብ ሰለሞናችን ቲንክስ ፎር ሰብስክራይቢንግ ማን ላይቭ ላይ ቪዲዮ እየቀረስኩ ነው ሰብስክራይብ ያረከውና አባካቹ ገብታቹ እንደ ሰለሞን የሰለሞንን ራእይ ተከታተሉ። ሁላችሁም ሰብስክራይብ ማድረግ እንዳትረሱ ማለት ነው። ደስ ይላል። እና አንዳንድ ቲክቶክ ቪዲዮዎች ያያየን እናውራ ብዬ ነው። በመጀመሪያ ስለኔ ጌሚንግ ሴታፕ ልንገራችሁ። ብዙዎቻችሁ የኔ ጌሚንግ ሴታፕ ታቆት ከጀርባ ላይት ነበረ አንድ መስመር ላይት እና ጌም ወንበሮች እናም ነበሩና እሱ ጠበበኝ ትንሽ እና ትንሽ ያለውን ዎል ትንሽ ጠጋርቂ ሰፋርጊ ሰርቻለሁ የኔን ክፍል ማለት ነው። ለኔም ላልገይ ለጌሚንግ ሴታፕም ኦስም እንዲሆን ማለት ነው። እና ትንሽ ሰፋ እንዲልልኝ ያሰብኩት ማለት ነው የኔ ክፍል። አሁን አልጋም ስላለኝ ዘናብዬ መተኛት ይችላልው እዚሁ ጌሚንግ ሴታፕ ውስጥ። ሌላ ነገር ደግሞ ሙሉን ጌሚንግ ሴታፕ ቪዲዮ ቀርጫለሁ ኤዲት አርጌ አንዳንድ የሚጨማመሩ ቃዎች አሉ እነሱን እየጨማመርበትና 40k ላይ የኔ ጌሚንግ ሴታፕ በሰከንድ ሪኒው የተደረገ ጌሚንግ ሴታፕ አሳያችኋለሁ ማለት ነው። 40k ላይ ጽድት ያለ ቪዲዮ ሰራላችኋለሁ። በተለይ እዚያ ከባቢ ዎል ነበረ ዎሉን አፍርሽ ነው ሰፋ ያረኩትና ኤቭሪቲንግ ዶክመንትድ ሆኗል ኤቭሪቲንግ። እና ይመቻችኋል ብዬ ገምታለሁ። 40k እስከምንደርስ ድረስ ምን ሆኖ ነው ጌሚንግ ሴታፕ ምን ነው ማን ሰረቀ ምናምን እንዳትሉኝ ለማለት ነውና አሁን በጣም ሰፊ ክፍል ሆኗል ለካሜራይም ለአልጋይም ሞር ኦስም ነው የሚሆነው ማለት ነው። እዛ ጋር አልጋይ ሴክሲ ነው መተኛት ይችላልው ቪዲዮ ስቀርጪ ኤዲት ያረኩኝ ደክሞኝ ምናምን ትንሽ መጋደም ይችላልውና ዳት ኢዝ በጣም ኦስም እና ዳትስ ዋይ ያፈረስኩት ለማለት ነው። እና 40k ላይ ቪዲዮ ሰራላችኋለሁ። ሌላ ነገር ደግሞ ኖርማሊ ሚሊየን ሰብስክራይበር እኛ ሀገር ኢንዲቪጁዋል ሰው የለውም ኖርማሊ ማንንም ሰው የለውም ማለት ይችላል። ግን አንድ ሰው አለው እሱም አቤል ብራኑ ነው። 1 ፖይንት ምናምን ደርሷል አቤላችንም የኔ ዩቲዩብ ቻናል ዋቸር ናት በብዛት ኮመንት ታደርጋለች ምናምንና ይመቻት አቤላችን ነው ዲሻለን። እና ኖርማሊ አሁን አቤላችን ልትበለጪ ነው ላይክ ኖርማሊ ልትበለጥ ነው። በረከት ሀስል የሚባል ልጅ አለና እሱ ይሄ ልጅ ወደ 1 ሚሊዮን ሰብስክራይበር አለው ጋይሶች 1 ሚሊዮን አቤል ብራኑ ሊደርባት ነው። እና እኔ የሚገርማችሁ ነገር ማለት ነው ከሁለት ቀን በፊት ቴክስት አድርጎልኝ ነበር እስቲ እናውራ ምናምን ብሎኝ ማለት ነውና ኖርማሊ የዩቲዩብ ኮመንት መመልስበት ወይም ኮመንቴን ማይበት
ኤሪያ ከላይ ዶት ወይም እዚች ጋር ነው ለብቻው ኮመንቱን የሚያመጣላችሁ እና አቤል ብርሃኑ የሚሆን ምናምን እዚህ ጋር ነው የሚያመጣልኝ እና ሲያመጣልኝ በረከት በረከትስ ምናምን ማን ነው የልጅ ምናምን ለምንድን ነው ያመጣው ብዬ ጉግል ሳደርገው 1 ሚሊዮን ሰብስክራይበር ነው ያለው። ወደ 900 ምናምን ነበረ፣ ወደ 900 ምናምን ሺህ ነበረ። ዘ ኔክስት ዴይ ይሄን ቪዲዮ ልሰራ ስል 1 ሚሊዮን አልፎታል እና ዋው ይመችሽ ወንድሜ በማለት አልፏለሁ እና ልጁን ላሳያችሁ። ከአንድ ሰዓት በፊት ነው 1 ሚሊዮን ሰብስክራይበር የደረሰው እና በጣም ደስ ብሎኛል በረከት። እና የሚሰራቸው ቪዲዮዎች እነዚህ ናቸው፣ እንያቸው ላሳያቸው። እንደዚህ አይነት ቪዲዮ እና እሱ በብዛት የሚሰራው ሾርት ነው እና ዩቲዩብ ደግሞ አሁን የሰማችሁት ሰዎች ሊኖር ይችላሉ እና ኖርማሊ ዩቲዩብ መኒታይዝ ለማድረግ ወይም ብር ለመስራት ዩቲዩብ ላይ 1000 ሰብስክራይበር እና 4000 ዋች አወር ያስፈልጋቸዋል። እሱ ሁላችሁም ታውቃላችሁ እና በዚህ 7 ቀን ይሁን 6 ቀን ዩቲዩብ አዲስ ሩል ሮልድ አውት አድርጓል እና እሱ ምንድን ነው ካላችሁኝ 4000 ዋች አወር የሚያስፈልጋችሁን ሾርት እየለቀቃችሁ 10 ሚሊዮን ቪው ካገኛችሁ ወይም 10 ሚሊዮን በ3 ወር ውስጥ ቪው ካገኛችሁ ብር መስራት ትጀምራላችሁ ማለት ነው። ሰብስክራይበር ሞላ አልሞላ ማለት ነውና አይ ቲንክ በረከትም ይሰራው እሱ ነው። በብዛት ሾርቶቹ ማይንድ ብሎዊንግ ነው፣ በደንብ ነው የሚታየው በደንብ ማለት ነውና 581k የታየ ቪዲዮ አለው የሮናልዶ ሜሲ ሳላምናም ብሎ ይሰራው ማለት ነው። እዚህ ጋር 130 አለው እና በጣም ይመችሽ በረከት። እድሜውም ገና ወጣት ነውና you can use this channel አንተ ራስህ ለማሳደግ ማለት ነው። ገብቷል? እኔ ላደግ ነው ይሄን ቪዲዮ ይሰራውትና አቤል ብርሃኑ ልትበለጪ ነው ማለት ነው። እና አሁን በረከት ሀሰል የሚባል የጎልደን ፕላክ ይሰጣዋል ይሄ ልጅ ማለት ነው። ብዙዎቻችሁ ከፈለጋችሁ እስቲ ይሄ ልጅ ወይ አዲስ አበባ ከሆነ ጠርቼው ኢንተርቪው አረጋዋለሁ። በጣም ማዋራ ተፈልጋለሁ ይሄ ልጅ ማለት ነው። ግን ይመቸው መብራት አይልሽ ወይ ሰው ደሞ ደወለ ሄሎ ተናስጥልኝ መብራት አይልን አቤ ሄሎ ሃይኑ እንድነው እሺ ሰላም ነው መብራት አይል እንዴት ናችሁ? ምን አገባ? ያው ምንም አያገባኝም ግን መብራት ጠፍቶብን ነበር እህቴ። እና ቢጠፋስ? ኖርማል እኮ ነው አታሽቃውጥ። እሺ አታሽቃውጥ መብራቱን ልቀቁልና እንዴ ምን እሺ ዲር ከስተመር ይሄን ብላ እሺ ይሄን ብላ ይሄን ብይሽ Dear customer, anta rase enka. Ale gine shi enki. Enka. Enki. Enka. Enki. Enka. Enki. Enka. Ji Exodus komirtnatu malet no. I love Exodus. Just need to know what's going on. Oh, we're just hall monitors. When you're saying you're hall monitors. Yeah. Can you explain what that means? That means like we make sure there's no vaping or smoking or any crazy activity going on in campus. Okay. Who gave you the permission to do that? God. Okay. We just need Come on. I am the one, don't know your son, don't need a gun to get respect up on the street. Under the sun, the bastard sun. GTA 6 በጣም አፍሮ ስፒዲ ምርጥ ሰው። እኔ በጣም ነው ወደ አፍሮ ስፒዲ ያስጠላ ጌም የሚሆን ይመስለኛል። ይሄን ያልኩበት ምክንያት ምንድን GTA 6 የሚያስጠላ ጌም የሚሆን ይመስለኛል ያለው? Come on, አትቋጥሪብን ወንድም እስቲ ለምን አስረጅም ነው። አሁን ሮክስተር ውስጥ የሚሰሩ ሰራተኞች 79% LGBTQ ራት ወይም ጌራት የሚደግፉ ዲሞክራትስ ናቸው። በጣም ከመደገፋቸው ተነሳ GTA 5 ያለው አናን ጌዎች ላይ ሲቀለድ ምናም ነገር እሱ ሪሙቭ እንዲሆን ፒቲሽን የሰበሰቡ ሰዎች ናቸው። እና አሁን ደግሞ አዲስ ሴት ካራክተር አምጥተዋል። እሷን ወይ ሌዝቢያን ያረጋጓት ነው ካልሆነ ደግሞ የሆነ ሮማንቲክ ስቶሪ GTA ውስጥ ይፈጥሩ ነውና ልክ እንደ Last of Us 2 በጣም ሩል ያረጋጉት ነው እንጂ ስለዚህ ባጠቃ ይሄንን ያውቁ ኖሯል። የመጨረሻ አንድ ጥያቄ ልጠይቃችሁ። እምባፔን ታውቁታላችሁ? ፒኤስጂ ተጫዋች ነው፣ 22 አመቱ ነው፣ በቃ ጎበዝ ነው ምናምን። ብዙዎቻችሁ ልታውቁት ይችላላችሁ እምባፔን፣ ሁላችሁም ታውቁታላችሁ ይሄ 100% ሹር ነኝ 100% እና እምባፔ ፒኤስጂ ውስጥ ትልቅ ሮል ተሰጥቷል። ተጫዋች መግዛት ይችላል፣ መሸጥ ይችላል። እሱ ማይፈልገው ሰው ራሱ ቡድን ውስጥ መግባት አይችልም እና በጣም ትልቅ ሮል ነው የተሰጠው። ሜሲን ሁላ የሆነ ታይም ላይ ሲገፋው ሁላ ቪዲዮ ተለቆ ብዙ ታዋቂ ተጫዋቾች ተሳድበዋል። እንዴት አንተ ጩጬ እንዴት ነው ሜሲን ወይም ዘ ጎት የምትገፋው ማን ስለሆንክ ነው ምናምን የሚባልና እና ልነግራችሁ የፈለኩት ነገር የማፔ ገርልፍሬንድ ወይም የማፔ እጮኛው ትራንስጀንደር ናት። ገይ ምን አመለካከት አላችሁ? እስቲ እናንተን አስተሳሰብ ኮመንት ላይ መስፋት ፈልጋለሁ። እና ጋይሶች ጨርሰናል እና ጥያቄውን ጠይቃችሁና ይሄንን ጊቫዌይ ተወስዳላችሁ ለሁለት ሰዎች። ኦሬዲ Amazon ላይ ኦርደር አድርጌዋለሁ። ያው እስከሚመጣ ትንሽ ልቆይ ይችላል ግን እስቲ
ለእናንተ መስጠት ስለፈለኩኝ ነው ይሄን ጊፍት ማለት ነው። ኖርማሊ እኔ ወይ የኢንተርኔት ፓኬጅ ምናምን ነበር ሰጥ የነበረው እስካሁን፣ ግን አሁን ይሄንን ፕሬዘንት ማድረግ ነው የምፈልገውና ምጠይቃችሁን ጉግል አርጋችሁ መመለስ ትችላላችሁ። አያገባኝም ግን ለመለታችሁ ሁለት ሰዎች ጊቫዌ ይሰጣችኋለሁ ማለት ነው። ይሄ ልጅ ማን ነው? ስሙን ሳትሳሳቱ ኮሜንት ላይ አስቀምጡልኝ። ማንንም ሰው እንዳይሳሳት ኮመንት ላይ አስቀምጡልኝ። ይሄን ለመለሳችሁ ሁለት ሰዎች ጊቫዌ ይሰጣችኋለሁ ማለት ነው። ለሁላችሁም ጉድ ላክ ብያለሁ። ይመቻችሁ። በሚቀጥለው እስከምንገናኝ ካፕቴናችሁ ሳሉት ብሏችኋል። ኤል ካፒታን